ያከራይና የተከራይ ጣጣ ብዙ ነው መቼም እንዲያ ሁሉ ጣጣ ሁሉ እንዳለ ሁሉ በጣም መልካም አከራይና መልካም ተከራዮችም አሉ አንዱ ከመልካም ተከራይ እኔ ነኝ እኔ ስለውነት ስለመመሰክርቱ ስለራስ ራስህን መልካም ተከራይ ያልከ ነው እኔ መልካም ተከራይ ነኝ ከልቤ ነው ምልሽ በዚያ አጋጣሚ አከራይ ትንሽ ሳብ እንዲቀንሱልኝ በአክብሮ ጠይቃለሁ ታግኝልኝ ነው ኪራይ ለብዙ ጊዜ እንደዛ አይነት ጭቅጭቆች እናሳለን እኔ መልካም ተከራይ አይደለሁም የሚል ሰው አለ እንዴ እምል አዎ እኔ ጥፋቱን ማመን ማለት አዎ አሃ አመሻለሁ የሚል ማለት አረ ማምሸት አይደለም በግንብ ዘላለሁ የሚል ነው ማምሸት አሃ አሁን እኔ በኮንዶሚኒየም ያሰብኩ እኮ ነው ለካ የግለሰብ ቤት ሲሆን ማምሸት ችግር አለ ቁልፍ ይሰጣል ቁልፍ ይሰጣል እሺ አሁን ምን ለማለት ፈልገረው ምን አይነት ተከራይ ነሽ ኮለልሽ ነው እኔ ወይ በጣም ካልካ ይቀር እንግዲህ እኔ መልካም ተከራይ ነኝ ብዬ ነው ማስበው አቤታውን አከራዮቻችን ደስታቸው በስማም ምን ግን ብዙ ጊዜ ጭቅጭቅ ይነሳል አይደል በተከራይና በአከራይ መካከል አው ምን ለቶሎ ቶሎ የሚመጡ ከሆነ ቤቱን የሚያዩ ከሆነ እንዲሆነ እንዲልክ ቆዳቸውን ይነካይ መስል ግጭ ግድግዳ ምን ምናምን ስትጫር አሉኮ የሉ አሉ አሉ አለች እንደዚህ ያላ ደርሶባል አው ማለት ይለያያል እንደ ሰው ይለያያል ጥሩ አከራይ አለ ጥሩ ተከራይ አለ እንዳልከው የዛ ተቃራኒ ማለት ነው ሁለቱም አለ ይሄን ያለ ወደ ገደለው ስትሄድ አሁን ወደ ገደለው ስንሄድ ያከራይና የተከራይ ጣጣ አንድ ይዞት የመጣው ታሪክ አለ በቀጥታ ወደ ዳኛ የታይ ችሎት ይዘናቸው እንጓዝና አብረን እንከታተል በዚህ ፕሮግራም ላይ የሚታዩት የችሎት ውሎች ኡነተኛ የፈታብሔር ክርክሮች ናቸው ከዳኛ ይታይ ጣሴ በስተቀር በቪዲዮ ላይ ከሳሽ ተከሳሽና ምስክሮችን ወክለው የቀረቡት ተዋንያን ሲሆኑ ዳኛ ይታይ በሙያቸው ዳኛ ናቸው እኔና ቤተሰቤ ስፓይደርማን አይደለን ኮርኒስ ለኮርኒስን ዘለምንለው ሴትዮ ይለኛ ሊመኙሻል ለኔ መሰለ ወርቅ የመሰለ ሰው ያለኝ እዚህ በኋላ ጣልቃ ቢገቡ ሰውንም እቀጣው እሺ መስጋብልኝ ሴትዮ ኢኮኖሚ ላይን ከበር ዳኛ ዛሬ በዳኛ ይታይ ያከራይ ተከራይ እሰጣ ገባ ግለሰቦቹን በዳኛ ይታይ ችሎት ፊት አቆሟቸዋል ከሳሽ ወይዘሮ ይመኙሻል ደርቤ ኑሮዬን ለመደጎም ለግለሰቡ ቤት አከራይቼው የነበረ ቢሆንም ውላችን ተቋርጦ ቤቱን በመረከብበት ወቅት ከስምምነታችን በተቃራኒ ቤቴን በግዴለሽነት አበላሽቶ ለኪሳራ ዳርጎኛልና ይጠየቅልኝ ይካሰኝ በማለት ለዳኛ ይታይ ችሎት አቤት ብለዋል ተከሳሹ አቶ ይነበብ ማን ያውቃል በበኩላቸው ከሳሿ ለጥገና ወጣሁት የሚሉት ገንዘብ የተጋነነና ልከፍለው የማይገባኝ ነው ሴትየዋ ቤቱ ላይ ግንባታ እንጂ እድሳት አላደረጉ በየወሩ የምከፍለው ገንዘብ ቤቱን ለማሳደስ በቂ ነውና ተጨማሪ ልከፍል አይገባኝም ስለዚህም ፍርድ ቤቱ ከክሱ ነፃ ያድርገኝ ሲሉ ተከራክረዋል ምን ይፈጠር ይሆን አብረን እንመልከት እንደምን ዋላችሁ ችሎቱ የለቱን ስራ በዳኛ ይታይ ጀምሯል የጀሬ መንሻል ደረበይ ቀርበዋል ቀርበዋል አንተ ይነበብ ማን ያውቃል ቀርባቸዋል ያው ዛሬ መዝገቡ የተቀጠረው በግራቀኛቹ መካከል ባለው የፍታቤ ክርክር ጉዳይ ቃል ክርክር ለማድረግ ነው ለክርክር ተዘጋጅታችኋል አዎ ጥሩ ከሳሽ ወይዘሮ ይመኙሻል አቤት ተከሳሽ ቤቴን ተከራይተው ሲኖሩ ቤቱን በነበረበት ሁኔታ ሳያሳድሱኝ ቤቴን ለቀዋልና ለድሳት ያወጣሁትን ውጪ ይክፈሉኝ በማለት ክስ አቅርበዋል እስኪ ትውቃችሁንና ለክሱ ምክንያት የሆነውን ጉዳይ ያስረዱኝ ዘርዝራችሁ አቶ ይነበብን ማቀው በቤት ተከራይነት ነው ቤቴን ከመጋቢት 1 ቀን 2011 ዓመተ ምህረት ጀምሮ በወር 17 ሺህ ብር ሊከፍል ተስማምተን የሶስት ወር ቅድሜ 51 ሺህ ብር ከፍሎኝ ቤቴን ተከራየ ቤቴን ሲከራይ በሶስት ነገሮች ላይ ተስማምተን ነበር አንደኛ እኔ ቤቱን ጽድት ታርጌ በንጽህና ላስረክበው እሱም ቤቱን እንደራሱ ንብረት ሊይዝ ሶስተኛው ደግሞ እኔ ቤቴን ስፈልግ ከአንድ ወር በፊት ላሳውቀው እሱም ቤቴን መልቀቅ ሲፈልግ ከአንድ ወር በፊት ሊያሳውቀኝ ተስማምተን ነበር ክቡር ዳኛ ታዲያ እኔ እንደሰው አከራይ በየሶስት ወሩ የቤት ኪራይ አልጨምር
ተከራይ አንገላታ በዚህ የታወቅኩ በክንዶ በአካባቢው በአገር በመድሩ የታወቅኩኝ ጥሩ አከራይ ነኝ። በዚህ እንደውም እኮ ሰው ይቀናብኛል። ታዲያ አቶ ይነበ ቤቴን ከተከራየ በኋላ ጥሩ ሲኖር ቆይቶ ቤቴ ይለቃለሁ ብሎ ጠየቀኝ። በትክክል ነው። ስለዚህ አመሰግናለሁ። በተነጋገርነው መሰረት በአንድ ወር አስቀድሞ ነግሮኝ ተከራየ። ከዛ በኋላ እኔም እሺ ጥሩ ነው ብዬ ቤቴን ልረከብ እኔ ቁልፍ ተረከቢ ብሎኝ ሲሄድ እቃውን ሙልጭ አድርጎ አውጥቶ ባዶ ቤት አድርጎ ቤቱን ልከላይ ሲሄድ እንደው ጣራና ግርግዳው እኮ ነው የቆመው። ቤቱ የለም ዱቄት ነው። ድሮም የተረከብኩት እሱ ነው። የግርግዳው መፈራረስ፣ የጣራው መቦዳደስ አረንዶ የሰው መኖሪያ አይመስልም። የከብት ማጎሪያ በረት ነው የሚመስለው ቤቱ። ደነገጥኩ። በቃ ከዋልኩኝ እኔ ቤቴን ስለማቀው ደነገጥኩና ምን ነው ይነበብ፣ በል እንግዲህ አሁን ይሄ ለሌላ ተከራይ ላስገባ አይሆንም። ስለዚህ አሁን መጠነኛ አድሳት፣ እንደው አቅሙን ማቀ የለ እንግዲህ መጠነኛ አድሳት አድርግልኝ ብዬ ለምንድን ነው የቤትሽን ገዛሁት እንዲ አራነጋገሩ እንደው ማክበር የሚባል እኮ እንደው አልፈጠረበትም። እንደው ተብረገረገብኝ። አለች ደግሞ ሚስቱ አንድ ከስር ከስር ምትል አንድ ላይ ተነሱብኝ። በፍጹም ስለ ባለቤቴ እንድታነሽ አልፈልግም። ያዙ ተራውት ሲደርስ በእርሶ ተራ ሀሳቦትን ይገልጻሉ። ክቡር ፍርድ ቤት፣ እኔ እኮ ተታልዬ ነው። ደላላውም ሾፌር ይመስላል ሲያዩት አለኝ። እኔ ቤቴ ለሾፌር ነው የማከራየው። ክብር ዳኛ፣ ሾፌር መስሎኝ ነው እንጂ መቼ መጀመሪያው ነው አከራየው ነበር። በሾፌር 17 ሺህ ብር ሰው እየመረጡ ነው የሚያከራዩት። አዎ ክብር ዳኛ፣ እኔ ለሾፌር ነው ማከራየት የምወደው። ሾፌር እኮ በጣም ጠቃሚ ነው። እርሶ ኪራዩትን የሚከፍሎት ሰውና ጥሩ ስነ ምግባር ያለው ሰው ከሆነ ሙያቸው ወይም ደግሞ ከስራ እንትናቸው ምንድን ነው የሚያገናኘው ነገር? እንዲህ ሾፌር የተከራየ እንደሆነ ክብር ዳኛ፣ አንዱ ሀገር ሲሄድ ጤፍ ሀገር ሲሄድ ጤፉ ይመጣልኛል፣ ከሰል ሀገር ሲሄድ ከሰሉ ይመጣልኛል፣ ቡና ያለበት ሀገር ሲሄድ ቡናው ይመጣልኛል። እንዲህ ደግሞ ወደ ጅቡቲ እንደዚህ ሄደ እንደሆነ ዘይቱ ነው፣ መኮረኒ ነው፣ ፓስታው ነው። ውሉ ላይ አልተካተተም እንጂ እንናረግ ነበር። ሌላ አንዱ የክፍለ ሀገር እንዲወጣ የሚለው ተከራይ ሾፌር ባይሆንም ክብር ዳኛ እዚቹ አዲስ አበባም ያለ ቢሆን እና ለቅሶ አድርሰኝ ቢሉት ያደርሳል። እና አትክልት ተራ ውሰደኝ ቢሉት እቃችንን ግዝት ስታድርገን ጭኖ ወደ ቤት ያስገባል። ቤትን ማከራየት ለሾፌር ነው እንጂ ቤትማ ሾፌር ነው እንዴ። ለስንት ዓመት ነው ተከሳሽ በእርሶ ቤት ተከራይቶ የኖሩት? እኔ አንድ ዓመት ከስምንት ወር ያህል ነው የቆየው። ክብር ዳኛ፣ አንድ ዓመት ከአራት ወር ነው የቆየሁት። እሺ፣ አንድ ዓመት ከአራት ወር የሚሆን የቆየህበት ጊዜ መቸገረ። ተጨማሪ የቤት ኪራይ ለመጠየቅ ካልሆነ አንድ ዓመት ከአራት ወር ነው የቆየሁት። ከዚህ በኋላ እቀጣዎታለሁ። አዎ ይቀጣልኝ ክብር ዳኛ። እና ተቃጠልኩ። ከዛም እንደዚህ አድርጎ ቤቴን ዱቄት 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 እንዳልሆነ አድርጎኝ የሰው መሳቂያ የሰፈር መሳቂያ ቤቷ የእሷ ቤት እንዲሆነ ተብሎ እንደዚህ ተዋርጄ ያንን ቤቴን ተነስቼ 29,200 ብር ከፍዬ ቤቱን ከላይ እስከታች ሙልጭ አድርጌ አሳድሼ ሌላ ተከራይ ያስገባውበት ክብር ዳኛ። አሁን ለዚህ ለተከበረው ፍርድ ቤት እኔ የማመለክተው ለቤት እድሳት ያወጣሁትን 29,200 ብርና ከራፖርት ጸሐፊ ጀምሮ የወጣሁበት የወረድኩበት ኪሳራ የሞራል ካሳይ ሁሉ ተደምሮ በክብር ፍርድ ቤቱ እንዲከፈለኝ ይህንን ክሴን አቅርቤያለሁ። ጥሩ። አቶ ይነበብ። አቤት። የከሳሽን ክስ አድምጠዋል አይደለ? በድምፅ አምጫለሁ። እስቲ ምላሽ ይስጡበት። ምን ይላሉ? በቀረበ አመሰግናለሁ። ክቡር ፍርድ ቤት፣ ከሞላ ጎደል ወይዘሮ ይመችሻል ለማስረዳት ሞክራለች። የመጀመሪያ ትውውቃችን እኔ እዛ አካባቢ ላይ ቤት ፈልግ ነበር፣ የሚከራይ ቤት። እሷ ደግሞ ቤቱን እንዲያከራይላት በሰፈሩ ስለሚገኝ ደላላ ነግረው ስለነበር በዛ አማካኝነት ነው መጀመሪያ የተገናኘ ነው። መቼም የደላላን ነገር ያውቁታል ክቡር ፍርድ ቤት። ገና እንዳገኘሁት አከራይን መልአክ አድርጎ ነበር ያሰራል። እውነት ነው፣ እውነት ነው፣ እውነት ነው። መልአክ በእንደዚህ አይነት መልኩ የሚገለጽ መሆኑን አላውቅም እንጂ እውነት ነው። እሱስ ለእኔ ወደዚህ የምታስረዱት ለችሎቱ ነው። ጎን ለ እናት ቤት እንደገባ ቁጠረው አለ። ከዚህ በፊት የገባችዋ ሴት ብቻዋን ገብታ አግብታ ወልዳ በ11ኛ ዓመቷ ቤት ሰርታ ነው የወጣችው አለኝ። እውነት ነው ክብር ዳኛ። አንተም ከዚህ ልጆቻን ርስትና ለእኔ ነው የሰጠችኝ። ጨርሰዋል አይደል? የእርሶን ሀሳብ? አዎ ጨርሻለሁ። ስለዚህ ጣልቃ ይገ መግለጽ የሚፈልጉት ሀሳብ ካለ ችሎት ውስጥ ተቃጥ ይናገራሉ።
ይቀጥሏት ይነባ አንተም ከዚህ ቤት ውስጥ መውጣት የምትፈልግ ከሆነ ወይ እንደበፊቷ ተከራይ ቤት ሰርተህ አሊያም ከሀገር ስትወጣ አሊያም ነፍስ ስትወጣ ነው አለኝ። በዛን ጊዜ ነገሩ ፈገግ ቢያሰኘኝም ችግር ላይ ስለነበርኩኝ አሜን ብዬ ቤቱን ተከራየው። ይሄው ዛሬ እንደሚያውት ነው መልከመልካም የተዋጣላት ሰው የሚቀናባት ነው ግሩም አከራይ ተብሎ የተሰጠኝን ቤት የተጨበጨበላት ሴትዮ ይያለ የተነገረልኝ ሴትዮ አትበለኝ እንጂ ክብርዳኛ ሴትዮ ይለኛል ይመኙሻል ለኔ መሰለ ወርቅ መሰለ ሰው ያለኝ እዚህ በኋላ ጣልቃ ቢገቡ እርሶንም እቀጣው። እሺ መዝገብልኝ ሴትዮ እኮ ነው የሚለኝ ክብርዳኛ ጣልቃ ይግቡ አሳቦትን በተራው ይገልጻሉ። እሺ ይሄን ቤት ስንረከበው ቤቱ እየተባለ ዛሬ የምንነገርለን ቤት እኔና ቤተሰቤ ስንረከበው እንዳቅማችን እንደ ቤቱ አመል እንደ ራሳችን አድርገን ነበር የተበቀነው። ግን እኮ ይሄ ቤቱ ያለች ፍርድ ቤት ድረስ ይዛኝ ቀረበችበት ቤት እኮ አሮጌ ከተሰራ 50 አመት ያለፈው አሮጌ ጭቃ ቤት እኮ ፍርድ ቤት 50 አመት ያኔ ንድሜ ስንት አመት ቢሆነኝ 50 አመት ሊሆን ነው። እኔ እንኳን 50 አመት አልሞላኝም እንኳን ቤቴ ክብርዳኛ ወይዘሮ መንሽል ስነ ስርዓት ያዙ ጣልቃ ይግቡ። ክብርዳኛ 50 አመት ቤቱ እኔ ስንት አመት ልጆኜ ብሰራው ነው የ50 አመት ቤት የሚኖረኝ? ክርክሩ እኮ የድሜ አይደለም። አይ ክብርዳኛሽ እሺ እኔ ተናገርኩት ክብር ፍርድ ቤት ስለ ቤቱ እድሜ ስለ ቤቱ ቆይታ ስለ ቤቱ ማርጀት እንጂ ስለ ወይዘሮ መንሽዋል እድሜ አይደለም። እድሜም ቢሆን ጸጋ እንጂ የሚያሳፍር አይደለም። ፈጣሪ ከፈቀደ እኔም ያንቺን እድሜ እመኘዋለሁ። ያንቺን እድሜ እመኘዋለሁ። እሱ ከኔ ምን ያህል የሚያንሰው ነው? ወይዘሮ መንሽዋል አቃጠለኝ እኮ እንዴ! እድሜ ላይ ምን ወሰደው? ጭብጡን ለቀቀ ክብርዳኛ። የክሴ ጭብጥ ተለቀቀብኝ። ስነ ስርዓት ያዙ። ከዚህ በኋላ ቀጣውታል። ይሄ መጨረሻ ማስጠንቀቂያ ነው። እሺ የመጨረሻ። እሺ ቤቱን ልከራይበት ከፈለኩበት ሁለት መንገዶች አንዱ ለልጆች ትምህርት ቤት ቅርብ ነው። ሁለተኛው ደግሞ እውነት ለመናገር በፍርድ ቤት ፍለፊት ከቤቱ ግቢው ያምራል። ልጆቼ እንደልባቸው ይጫወቱበታል፣ እንደፈለጋቸው ይቦርቃሉ ብዬ እንጂ እኔም እኮ የራሴን ኮንዶሚኒየም አከራይቼ ነው ይህን ቤት የተከራየው። ድምን አገናኘው። ኮንዶሚኒየም እና 1000 ካሬ ሜትር ቦታ ቦሌ ላይ 1000 ካሬ ሜትር ቦታ እኮ ነው የያዘው። ከኮንዶሚኒየም እንዴ ምን አገናኘው? 39 ካሬ ሜትሩን ያወራል። እንደዚህ ፍርድ ቤት አታፍርም? ግቢው 1000 ካሬ ሜትር ነው። እውነት ነው። በውስጡ ቤት የለውም እንጂ አይተን የተከራየው ቤቱ ነው። ልጆቼ እንደፈለጋቸው ለትምህርት ቤታቸው ቅርብ ነው ይጫወቱበታል አልኩ እንጂ በኮሮና ምክንያት ልጆቹም ቢሆን ቤት ነው አሉት። ትምህርቱንስ ቢሆን መች ተማሩ? ሲጀመር በቅርስነት አልተመዘገበም እንጂ ይሄንን አሮጌ ቤት ይታደስልኝ ብሎ ፍርድ ቤት ድረስ ሲዞ መቅረብ ነውር አይደለም? ይመዝገብልኝ ክብርዳኛ። የእርጅና ነው የሚያወራው እሱ ያለ። እሺ እሺ። ቤቱን ለመጀመሪያ ጊዜ ስረከበው አንድ ቀለም ሽውሽው አርጋኔ የሰጠችኝ እርጥብ ቤት አስረከበችኝ። እኔና ቤተሰቤ አድርቀን ያንን ቤት ገባንበት። ታዲያ እዚህ ፍርድ ቤት ድረስ ቀርባ ሪል ስቴት እንዳስረከበ ሰው ፓላስ እንደሰጠ ሰው ይታደስልኝ ብላ ጠይቀኛለች እንዴ? እኔ እሷን ቤት ተከራየኋት እንጂ አልገዟት። ክብር ፍርድ ቤት ይነስም ይብዛ፣ እኔም እኮ ቤት አከራይ ነኝ። ታዲያ አንድ ቀንም እንደሷ አይን አውጥቼ የተከራዮችን ቤት ካላሳደሳችሁ ብዬ ጠይቄያቸው አላውቅም። እርግጥ ነው ፈቃደኛ የሆነ ቤቱን ካሳደሰልኝ ይሳየው ነው። ካላሳደሰኝ እንደሚሆን አድርጌ ለሚቀጥለው ተከራይ አዘጋጅቼ አከራየዋለሁ። ታዲያ ይሄ ስስት ነው እንጂ በየወሩ የምሰጣትን 17,000 የምትገሸልጠውን 17,000 ብር ለእንደዚህ አይነት አነስተኛ ስራ ካላለችው ለምን ልታውለው ነው? ደግሞ በየሶስት ወሩ ምናምን አልጨምርም ያለችው ራሷን ከመልካም አከራዮች ተርታ ለመሳለፍ ነው እንጂማ ዓለም አንድ ቋንቋ የሚናገርበትን በኮሮና ዘመን ግድ የለም ኑርበት፣ የሶስት ወር ኪራይ ምሬያለሁኝ፣ አሁን ስራዎች ቀለል ስላሉ አትጨነቅ በሚባባልበት መልካም ዜና በምንሰማበት ሰውን ከቤት አስወጥቶ ፍርድ ቤት አሮጌ ቤትን አሳድስልኝ ብሎ ማለት ምን ይሉታል? ምን አይነት ኢትዮጵያዊነት ነው ይሄ? የኑዋ አከራይ እኮ አንድ ቀን የቤት ኪራይ ያለፈ እንደሆነ በቀን 20 ጊዜ ነው የምትደውለው። ምን አገባ ታዲያ ምን ይሁን ብዬ ነው ውላይ ባልተሰፈረ ነገር እኔ እሷን አሮጌ ቤት ማሳደሻ የምከፍለው? ክብር ፍርድ ቤት ልከፍል አይገባኝ? ወይዘሮ ይመኝሻል። አቤት። ክብር ለእድሳት ብለው 29,200 ብር አውጥቻለሁ እያሉ ነው። ከግድግዳ ቀለም ውጪ ቅየራ ወይም እድሳት የተደረገላቸው ነገር ካለ እስኪ በዝርዝር ያስረዱኝ። የስምንት ክፍል ቤቶች ቀለም፣ ዙሪያው ቻክ የተደረገ ግድግዳው ቀለም ተቀብቷል። ኮርኒሱም እንደዛው የስምንት ክፍል ኮርኒስ
በፊት አቡጀዲ ነበር ኮርኒሴ አሁን እንደ ዘበኑ ላድርገው ብዬ ጅብሰም አርጌ በጅብሰም ተሰርቷል እንዴ እንዴ ክብር ፍርድ ቤት ይሄንን ማለፍ አልችልም በፍጹም ማለፍ አልችልም ወይዘሮ መንሻ እዛ ግርግዳ ላይ ጅብሰም የስምንት ክፍል ቤት ቀለም ግርግዳው ቻክ እየተደረገ ቀለም ተቀብቷል የስምንት በር ቁልፍ በሮቹም ቀለም ተቀብተዋል ኮርኒሱ እንዳለ በፊት የነበረው ያው እንደ ቀደም እንዳልኩት እንደዛ ተበላሽቶ ይለ አቡጀዲ ነበር እሱን አውጥቼ ጅብሰም አደረኩ ለዘበኑ ይሁን ብዬ መሬቱም እንዲው ቁጣውላውን ውልቅልቅልቅ አድርጎት ነበር በእብነበረድ ቀየርኩት ከብርዳኛ ሌላማ የሽንት ቤቱን የመቀመጫው የሲንኩ ገላመጣ እኔ ገንዳ የገላመጣ ጠቢያ ገንዳ እንደ አዲስ ተገዝቶ ነው የተቀየረው የድሮ ቃኮ ጥብቅ ቃይን እያነሳው ነው አሁን እየቀየርኩ ያለሁት ክብርዳኛና ይሄ 29200 ብር ሲያንስ ነው እንጂ ያ ቤት የጨረሰው ከዚህ በላይ ነው አዲስ ቤት ነው ሰራሽ ወይንስ ማሳደሻ ነው አይጠይቅ ቤቱን ሲያከራዩ ለተከራይ ወይም ለተከሳሽ ቤቱን ሲያከራዩ ምንድን ነበር ኮርኒሱ ምን ነበር ኮርኒሱ አቡጀዲ ነበር አቡጀዲ ነበር ወለሉስ መሬት የመሬቱም ጣውላ ነበር እንደዚህ ፊት የሚያሳይ ጣውላ ነበር ወልቅልቅ ቀረገው ምን በምን ቀየሩት አሁን እብነበረድ አደረኩት እብነበረድ ይቀጥሉ ካለ እሺ በሩም ይሄ እንትኑ ብረት ነበር አሁን ዘመኑ ያመጣው እንግዲህ አልሙኒየም አይደለ እሱንም አልሙኒየም አደረኩት ይሄ ፍሬንች ዶር የሚባለው እና እኔ ብዙ ነው ያወጣሁት ወጪውም አይን ነገር ክብርዳኛ እንደው እንዳቅሙ ብዬ ይችና 29200 ከፈላልኩት እንጂ እኔ ያወጣሁት ወጪ አይደለም ቤቱን ሲረከቡ እንደነዚህ አይነት ጉድለቶች እንዳሉ አስተውለው ነበር እርሱ ይሄ ነው የሚገርመኝ እኮ ክፍር ድብድብ እኔ እንደሷ እታይ ዝቅ ብዬ መከራከር አልፈለኩም እንጂ እውነቱንም ማውጣት ካስፈለገ ገና እኮ የመጀመሪያ ስንገባበት በሮቹ የተጣመሙና ያረጁ ነበሩ በሮቹን ለመዝጋት እኮ በግፊ ነው የሚዘጉት የነበረው ልጆቼ እንደፈለጉ ይገባሉ ይወጣሉ እንጂ እኔና ባለቤቴ እኮ ደጀ ሰላም እንደሚሳለም ሰው አጎንብሰን ነው የምንወጣው እሰየው አከባቢው ሌባ ይበዛበት ስላልነበረ በሩን ባንዘጋውም ችግር የለም ብለን እንደ ነገሩ አደረግነው አሁንት ነው ገፍተን በግድ ገፍተን ግርግዳውን በሩን እንዝጋ ያለ እንደሆነ ቫይብሬት ላይ እንዳለ ግርግዳው ሲንቀጠቀጥ ነው የሚውለው ስለዚህ ተተነዋል ደሞ የኮርኒሱ ትላለች እኔና ቤተሰቤ ስፓይደርማን አይደለን ኮርኒስ ለኮርኒስን ዘለምንውለው እኔ እሱን አላቀም እርግጥ ነው የራሷ አሮጌ ቆርቆሮ ከላይ የወረደውን እንዳለ ዝናብ ቸርነቱ እንዳለ ለኮርኒሱ ይሰጣል ያ አሮጌ ኮርኒስም ድርሻውን ይወስድና የቀረው ወደ መሬት ይለቀዋል አሮጌ ይመዝገብልኝ ይሄ እርጅና ነገር አካባቢው አለ ሰው ሁሉ ይመሰክራል ቤት በማከራየት ሳይሆን በድሳት ገንዘብ እንደዚህ ሀብታም ለመሆኑ ምጥር ሰው እንደሆነች አካባቢ ሰው ነግሮኛለን ኮርኒሱ ጣራው የሚያፈስ መሆኑን ቀድመው አልተናገሩም ነበር በተደጋጋሚ ከአንዴም ሁለት ሶስት ጊዜ የደወልኩ ነግሬያለሁ የወይዘሮ የመኙሻል ጆሮ የወር ደሞዝ ተልኳት ሲባል እንጂ ከእንደዚህ አይነት ችግር ለመስማት ዝግጁ አይደለም ነገ መጣለሁ ከነገ ወዲያ መጣለሁ እያለች ስንጠብቅ ቆየን አልመጣችም ቤቱን ለቀን ወጣ ክብርዳኛ እንዴት አርጌ ልሂድ ሚስትየው እኮ ቤቱን የገዛችሁ ነው የምትመስለው አንኳኩቼ ቤቱን ላይ ሲሄድ ክብርዳኛ ምትገላምጠኝ ቢያት ክቡር ፍርድ ቤት ስለ ባለቤት እዚህ ጋር እንዲነሳ አልፈልግም ክሱ ላይ የተመሰረትኩት እኔ ከኔ ጋር ብቻ እንነጋገር እሺ ክብርዳኛ እንደው በዚህ ላይ እቤቷ ውስጥ ለረጅም ጊዜ ኖረ ችግሯን እንደ ተራራ የቆመውን ችግሯን በእኔ ገንዘብ ልቀፍ ያምራታል እንዴ ችግርም እኔ እኮ ላቤን ጠፋ አድርጌ ነው የማመጣው ታዲያ እንደዚህ ያመጣሁትን ገንዘብ ዝም ብዬ መበተን አለብኝ እንዴ ክቡር ፍርድ ቤትን የምጠይቀው የቤቱን ውል ይመልከቱልኝ አንድም ቦታ ቤት አሳድሶ ስለመመለስ የሚያወራው ምንም ነገር አይለውም ከየት አምጥታ ቤት አሳድስ ብላ እንደምትሞግተኝ አላውቅም ስለዚህ ከዚህ ሰዓት ጀምሮ እርግጥ ነው መጀመሪያ ስፈርም ቤቱን በንጽህና ተቀብያለሁ ብዬ ፈርሜያለሁ እንደዛውም ደግሞ እንደ ውላችን አሁንም በስነ ስርዓቱ ቤቱን አስረክቤያለሁ አሁን ፍርድ ቤቱን የምጠይቀው ያላግባብ የተንከራተትኩበትን የወጣሁበት የወረድኩበትንና እዚህ ክስ የተመሰረተብኝን ነፃ እንዲለኝ በትህትና ጠይቃለሁ ማጠቃለያ አሳባለሁ ከሳሽ አዎ ክብር ፍርድ ቤት እኔ ብዙ ብሶት ያለብኝ ሰው ነኝ በዚህ በቤቴ የተነሳ ብዙ ብሶት ያለብኝ ሰው ነኝ ክብር ዳኛ ቤቴን እኮ የወደ መኝታ ቤቱ አትክልት አይታይም ብሎ በርና መስኮቴን እኮ ቀየረብኝ ክብር ዳኛ በፍቃድሽ
ውሻ የውሻ ቤቴ ጠበበ የውሻ ቤቱ ጠባብ ነው ብሎ ምን ይመስል ምን የምኖርበትን ሰርቪስ ቤቴን የውሻ መጨፈሪያ አድርጎ ውሻውን ሰርቪስ ቤቴ ውስጥ ነው የሚያሳድረው። አንገቱን ደፍቶ አድርጎ ገብቶ ያላረገኛል ሰራኝ ስራ የለም ክብር ዳኛ። አሁን እኔ የምፈልገው ክብር ዳኛ እንዲያደርጉልኝ የምፈልገው ነገር እችን ያወጣዋትን 29200 ብሬን የወጣው የወረድኩበትን ኪሳራዬን ከፍሎ ከዚህ ሰውዬ ጋር በሰላም ገላግሉኝ። ይሄ ነው የመጨረሻ ሀሳብ። ጥሩ ያ ፍርድ ቤቱ የግራ ቀኛችሁን የቃል ክርክር አዳምጧል። መዝገቡን መርምሮ ውሳኔ ለመስጠት ተለዋጭ ቀጠሮ ይሰጣል። ክቡር ዳኛ ተለዋጭ ቀጠሮን ረዘም አድርጉልኝ። በሌላ ቤቴ ዛል ባለው ቤቴ ከሌላ ተከራይ ጋር እንደዚሁ የሚሞግተኝ ተከራይ ያለ እሱን ከስሻለሁ እንዳይደረረብብኝ። መቼ ነው ቀጠሮ? ከሱ ጋር እንግዲህ ህዳር 12 ነው ቀጠሮ። ጥሩ ያው ከዛ በፊት ፍርድ ቤቱ መዝገቡን አይቶ ቀጠሮ ሰጥቷል። የዕለቱ ስራ በዚህ ተጠናቀቀ። እሺ ክብር እንደምን ዋላችሁ። ችሎቱ የዕለቱ ስራ በዳኛ ይታይ ጀምሯል። ያው መዝገቡ ለዛሬ የተቀጠረው ውሳኔ ለመስጠት ነው። ፍርድ ቤቱ መዝገቡን መርምሮ ውሳኔ ሰጥቷል። ውሳኔውን በንባብ እናሰማለን። ፍርድ ቤቱ መጋቢት 11 ቀን 2011 ዓ.ም በከሳሽና በተከሳሽ መካከል የተፈጸመ የቤት ኪራይ ውል መኖሩን ከቀረበው ማስረጃ ተረድቷል። ሆኖም ግን ውሉ በተለየ ሁኔታ በሚቋረጥበት ጊዜ የቤቱን ርክክብ በተመለከተ ተከራይ ቤቱን በምን አይነት ሁኔታ ማስረከብ እንዳለበት የሚገልጽ አንቀጽ አልተካተተም። ሆኖም ግን ይህ ውል በውሉ አለመካተቱ ተከሳሽ በቤቱን ከአንድ አመት በላይ የተገለገሉበት በመሆኑና ሲረከቡም ከነበረበት ጥራት የሚቀንስ መሆኑ ከክሱ ነጻ አያደርጋቸውም። በፍትሐብሔር ህግ ቁጥር 2953 በግልጽ እንደሚያስረዳው ተከራይ ሊያድስ የሚገባውን የተከራየውን ቤት በራሱ ኪሳራ የማደስ ግዴታ ያለበት ሲሆን በመቀጠልም ፍርድ ቤቱ በአንቀጽ 2954 መሰረት በማድረግ ክስ ከቀረበባቸው ውስጥ በእርጅናና በመበላሸታቸው ምክንያት ለበርና ለመስኮት እድሳት፣ የሽንት ቤት ሲንክ፣ የቧንቧ መክፈቻዎች ለመለወጥ የወጣውን በሰነድ የተረጋገጠ ወጪ ብር 10500 ብር የተቀበለው በመሆኑ ተከሳሽ ሊከፍሉ የሚገባ ሲሆን የወለል ለውጥን በተመለከተ ከሳሽ የጉዳቱን መጠን በአግባቡ ሳያስረዱ ሙሉ ለሙሉ የጥሬ እቃ ለውጥ በአዲስ በመተካታቸው ፍርድ ቤቱ አልተቀበለውም። ለኮርኒስ እድሳት በተመለከተ ቤቱን ሲያስረክቡ አርጅቶ የነበረ በመሆኑና የአገልግሎት ጊዜውን ተከሳሽ ወይም ደግሞ ተከራይ የቆዩባቸውን ጊዜ ታሳቢ በማድረግ ፍርድ ቤቱ አልተቀበለው። በመሆኑም ፍርድ ቤቱ በማስረጃ የተረጋገጠውንና ፍርድ ቤቱ ያመነበትን 10500 ብር ተከሳሽ ይክፈሉ በማለት ውሳኔ ሰጥቷል። ወጪና ኪሳራ ግራ ቀኙ ይቻቻሉ። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።